አጌን ሰላም እንዴት ናችሁ? አለን ይመስገነው። አይ ሆፕ እንደሚታወቀው ከዚህ በፊትም በዚሁ ፕሌሊስት ስለ ፓይተን የተወሰኑ ነገሮችን ሀሳብ እየተለዋወጥን ነውና አይ ሆፕ እስካሁን የመጣችሁበት ጠቃሚ እንደሆነ ተስፋ አደርጋለሁ። ቪዲዮዎቹን እያያችሁ ምናልባት ያላችሁን ሀሳብ አስተያየት ኮሜንት ሴክሽን ላይ አስቀምጡልኝ። እስቲ ይደርሰኛል። የሚስተካከሉ ነገሮችንም እያስተካከልን የምንሄድ ይሆናል። በወትሮ ሁሌ አብራችሁን ስለሆናችሁ እጅግ በጣም ነው የማመሰግነው። ይታየው ሰለሞን እባላለሁ። አጌን ዴታ ሳይንስ ሪሌትድ የሆኑ ስልጠናዎችን አሰለጥናለሁ። እዚህ ስልጠና ላይም መጋበዝ ትችላላችሁ፣ ወይም ደግሞ ይሄኛው ፍሪ የሆነውን የኮሚኒቲ ሴሽን አቴንድ እንድታደርጉ በአክብሮት ነው መጋብዘው። አጌን የሚሰማችሁ ፊሊንግ ኮሜንት ቦክስ ላይ እንድታስቀምጡልኝ በአክብሮት ተጋብዛለሁ። ዛሬ ደግሞ ይዤላችሁ የመጣሁት ታይትል ምንድን ነው? በዚሁ በፓይተን ፕሌሊስት ሲሪስ ውስጥ አይሆፕ ባለፈው ቫሪያብል ምንድን ነው፣ ቫሪያብል ኔም ምንድን ነው፣ እንዴት አድርገን ዲክሌር፣ እንዴት አድርገን ጀስት ቫሪያብል ሩሎቹ ምን አይነት ሩሎች ናቸው፣ ኦብጀክት ሪፈረንስ ምንድን ነው፣ እንዴት አድርገን አይደንቲፋይ እናደርግ የሚሉትን ነገሮች ዲስከስ ስናደርግ ነበር እና በዛሬው ቆይታችን ደግሞ የሚኖረን ምንድን ነው አንደርስታንዲንግ ቫሪያብል አሳይመንት ኢን ፓይተን። ኦኬ ቫሪያብል ምን እንደሆነ ካየን በኋላ አጌን ኦብጀክት እያንዳንዱ ክላስ ቫሪያብል ክላስ እንዳለው አየን። ኦብጀክት ሪፈረንሱን ካየን በኋላ ደግሞ እንዴት አድርገን አሳይን ማድረግ እንችላለን። አይሆፕ ከዚህ በፊትም በተለያየ መንገድ አሳይን እያደረግን ስንጠቀም ነበርና እሱን አሁን ፎርማል በሆነ ዲስከሽን ቫሪያብል ምንድነው ኦልዌይስ ግልጽ ስለሆነ አሁን እንዴት አድርገን አሳይን ማድረግ እንችላለን ኢን ፓይተን የሚለውን ነገር ዲስከስ የምናደርግበት ሴሽን ይሆናል። አጌን እስከ ሴሽኑ መጨረሻ ድረስ አብራችሁኝ እንድትሆኑ እየጋበዝኩኝ ሌታስ ስታርት አወር ፕሌስ ዲስከሽን፣ የዛሬውን ዲስከሽናችንን እንጀምር። አት ዘ ኤንድ የሴሽኑ ዋና ዓላማው ምንድን ነው? አንደርስታንዲንግ ቫሪያብል አሳይመንት ምን ይመስላል እና ታይፕ ኦፍ ቫሪያብሎችን እናያለን። ይሄ ሎካል እና ግሎባል ቫሪያብል የሚባሉትን ነገሮች ለማየት እንሞክራለን። ኦኬ እንግዲህ የመጀመሪያው ቶፒካችን የሚሆነው ምንድን ነው? ቫሪያብል እንዴት አሳይን እናደርጋለን? ቢኮዝ ባለፈው ቫሪያብል ምን ማለት እንደሆነ ኦልሬዲ ዲስከስ አድርገናል። ስለዚህ ዛሬ የምናየው ሃው ዊ ካን አሳይን ቫሪያብልን እንዴት አሳይን እናደርጋለን ነው። ለምሳሌ we have already discussed how to declare variables. variable name can be any name ምን አይነት ሌንግዝ እንዳለው ሮሎቹ ምናምን ነገር አይተናል እና ለምሳሌ ይሄንን variable name is equals to አቤል ብዬ ሰጥቷል። አጌን ኤጅ ኢዝ ኢኳልስ ቱ 20 እያልኩ ነው። አሁን እያደረኩ ነው አሳይን እያደረኩኝ ነው ቫሪያብል። ይሄ ቫሪያብል ኔም አሁን ባለፈው አይተናል። ይሄ አሳይመንት ኦፕሬተር ነው። አጌን ስለ ኦፕሬተሮች ወደፊት የምንመጣ ይሆናል። ለአሁኑ አሳይን ነው ኢዝ ኢኳልስ ቱ ብዬ ልክ ቫልዩ ሲል አውቶማቲካሊ ያ ቫሪያብል ያ ኦብጀክት ክሬት እንደሚሆን ባለፈው እያየን ነበርና ማርክ ኢዝ ኢኳልስ ቱ ለምሳሌ እንደዚህ ብዬ ሰጠው። ለምሳሌ ኔምን ፕሪንት አድርግልኝ፣ ኤጅን ፕሪንት አድርግልኝ፣ ማርክን ፕሪንት አድርግልኝ ብለው እዚህ ጋር አሳይን ያደረኩትን ቫልዩ ሂር ኮንሶሉ ላይ እንደምታዩ አውትፑቱን አገኛለሁ። አውትፑቱን ሲምፕሊ አገኛለሁ። ይሄንን ነው we can call it declaring ቫሪያብልን ዲክሌር እያደረኩ። አይ ሆፕ ባለፈውም እንዳየው ዲክሌር ሳደርግ ቫሪያብል ዴታ ታይፑ ሜንሽን ማድረግ አይጠበቅብኝ። ልክ ይሄንን አይቶት እዚህ ጋር ምን እንደሆነ ያውቀዋል። ስትሪንግ እንደሆነ፣ ይሄኛው ኢንቲጀር እንደሆነ፣ ይሄኛው ፍሎት ዴታ ታይፕ እንደሆነ ያውቀዋል። ሉዝሊ ታይፕድ ፕሮግራሚንግ ላንጉዌጅ ነው ፓይተን ያለውም በዚህ ምክንያት ነው ማለት ነው። ኦኬ ወደ ሁለተኛው ዲስከሽናችን ስንመጣ አሁን ቅድም ያያችሁት ላይ ባካርጌ ስመልስላችሁ ይሄ ቫሪያብል አንድ ኔም ብቻ ነው ያዘው፣ አንድ ቫልዩ ነው ያዘው። ኔም ብዬ ሰጠሁት አንድ ቫሪያብል አንድ ቫልዩ ነው ያዘው። አጌን ኤጅ ብዬ ሰጠሁት ይሄም አንድ ቫልዩ። ኢዝ ዛት ፖሲብል ቱ አሳይን ማልቲፕል ቫልዩን የተለያየ ለምሳሌ ከአንድ በላይ የሆነ ቫልዩ ለአንድ ሲንግል ቫሪያብል አሳይን ማድረግ እንችላለን ወይ? አዎ እንችላለን ነው መልሱ። እንዴት የሚለውን ደግሞ ይሄንን ኤግዛምፕል ለምሳሌ ማልቲፕል አሳይንመንት የሚለው በፓይተን ይሄ ፓይተን አለው ሳስቶ አሳይን ቫልዩ ቱ ማልቲፕል ቫሪያብል ለተለያዩ ማልቲፕል ቫሪያብል አሳይን ማድረግ እንችላለን። ኢን ሲንግል ስቴትመንት በአንድ ቫሪያብል ኔም ማለት ነው። ኢን ሲንግል ስቴትመንት which is also known as multiple assignment ይባላል። so we can apply multiple assignment በሁለት መንገድ አሳይን ማድረግ እንችላለን ፓይተን። እንዴት? አንደኛው either by assigning single value to multiple variable ቫልዩ አንድ ለምሳሌ 10 አንድ ቫልዩ ሆነ ሲንግል አንድ ቫልዩ ለተለያየ ቫሪያብል አሳይን ማድረግ ይችላል። ለምሳሌ x, y, z is equals to 10 ብል የኤክስን የዋይን የዜድን ቫልዩ is equals to 10 ነው። አንድ ቫልዩን ለተለያየ ቫሪያብል አሳይን ማድረግ ይችላል። ኦር ኤልስ ካልሆነ ደግሞ ወይም
ማልቲፕል ቫሊዩ ቱ ማልቲፕል ቫሪያብል ቫሊዩም የተለያየ ነው። ማልቲፕል ቫሊዩ ቱ ማልቲፕል ቫሪያብል ለምሳሌ ኤክስ ኮማ ዋይ ኮማ ዜድ ኢዝ ኢኳልስ ቱ 1 ኮማ 2 ኮማ 3 ብል አኮርዲንግሊ አሳይን ኤክስ ኢዝ ኢኳልስ ቱ 1 ነው፣ ዋይ ኢዝ ኢኳልስ ቱ 2 ነው፣ ዜድ ኢዝ ኢኳልስ ቱ 3 ነው ብሎ ቫሪያብሉም የተለያየ ነው፣ አጌን የተለያየ ነው፣ ቫሊዩም የተለያየ ነው እና ሁለቱም ይቻላል በፓይተን ይቻላል ነው። እስቲ ኤግዛምፕልም ስናይ ደግሞ ይበልጥ ክሊር ይሆናል ብዬ አስባለሁ። ለምሳሌ የመጀመሪያውን እኔ ቅድም እንዳልኳችሁ ይሄኛው ቫሪያብል አሁን ኤክስ ኢዝ ኢኳልስ ቱ ዋይ ኢዝ ኢኳልስ ቱ ዜድ አልኩ። ከዛ ቫልዩን መጨረሻ ላይ ሰጠው። አሁን ዲፈረንት ቫሪያብሎች የተለያዩ ናቸው። ኤክስ ኢዝ ኢኳልስ ቱ ዋይ ኢዝ ኢኳልስ ቱ ዜድ ነው ያልኩት 50 ቫልዩአቸው ግን ተመሳሳይ። አሁን ለምሳሌ ፕሪንት ኤክስንም ፕሪንት ባረግ ዋይንም ፕሪንት ባረግ ዜድንም ፕሪንት ባረግ ተመሳሳይ ቫልዩአቸው ተመሳሳይ ነው። ስለዚህ ኤ ኮማ ቢ ኮማ ሲ ኢዝ ኢኳልስ ቱ ሳምቲንግ። ይሄኛው ደግሞ ለአሁን ቫሪያብሎቹን ይሄ የተለያዩ ቫሪያብል ናቸው። አገን እዚህ ጋር ቫልዩአቸው የተለያየ ቫልዩ። ይሄንን ሶስቱንም ፕሪንት ባረጋቸው እዚህ ጋር እንደምታዩት ቫልዩአቸው ስንት ነው? 50 ነው። የሶስቱም ለምን ኢዝ ኢኳልስ ቱ አንድ ቫልዩ ለተለያየ ቫልዩ። ይሄኛው ደግሞ የተለያየ ቫሪያብል አገን የተለያየ። አንድ መጠንቀቅ ያለብን ነገር ይሄንን ስንሰራ ምንድነው ለምሳሌ ኤ ኮማ ቢ ኮማ ሲ ብዬ እዚህ ጋር ሁለት ቫልዩ ብቻ 5 እና 10 ብቻ አሳይን ባረግ ሶስተኛው ሚስ ያደርግ። ስለዚህ ያን ፕሪንት ሲ ብለው የለም የዚህ ቫሪያብል ቫልዩ የለም በሚለኝና በሁለቱም መንገድ it is possible to assign multiple variable አሳይን ማድረግ ይቻላል at a time። ኦኬ እስቲ አይ ሆፕ ወደ ታይፕ ኦፍ ቫሪያብሎቹ ከመሄዳችን በፊት ሌታስ ስክሪናችንን ኤዲተር ላይ ላድርግላችሁና አሁን ያልኳችሁን ሀሳብ እስቲ ኢምፕሊመንት አድርገን እንየው። ኦኬ አጌን ሂር እዚህ ጋር እንደምታዩት ስክሪኔ አሁን ባዶ ነው። ሌታስ አሁን ኤ ቅድም ያልኳችሁ ኤ ኢዝ ኢኳልስ ቱ ቢ አጌን ኢዝ ኢኳልስ ቱ ሲ ብዬ ኢዝ ኢኳልስ ቱ ሌታስ ሳይ 100። አሁን ቫሪያብሎቹ እንደምታውቁ የተለያዩ ናቸው፣ ግን ተመሳሳይ ቫልዩ አሳይን። ለምሳሌ ኤም ፕሪንት አድርግልኝ ብለው እዚህ ጋር የኤም ቫልዩ ኦኬ 100 ነው ይለኛል። አጌን ፕሪንት እንደዛ ቢ ሶስተኛውን ደግሞ ፕሪንት ማድረግ ይችላል። ፕሪንት ሲ ሶስቱንም ጀስት ላይክ እንደምታዩት ተመሳሳይ ቫልዩ የሚኖራቸው 100 ቫልዩ የሚኖራቸው ማለት ነው። አገን ሁለተኛውን ደግሞ ቅድም ላይ ኤ ኮማ ቢ ኮማ ወይም ደግሞ ሌታስ ልቀይረው እና ኤክስ ኮማ ዋይ ኮማ ዚ ኢዝ ኢኳልስ ቱ ብዬ ሌላ ሶስት ቫልዩ ስታችሁ 10 ኮማ 20 ኮማ 30 ደን እንደቀደሙ ፕሪንት ላድርግ። ለምሳሌ ፕሪንት ብዬ ሌታስ አሁን ኤክስ ልጥራው፣ ከዛ ደግሞ አገን ፕሪንት ዋይ ልጥራው፣ አገን ፕሪንት ዜድ ልጥራው እና ፕሪንት ላድርግ። አሁን ሂር እንደምታዩት ቫልዩዎች አሁን ደግሞ ይለያያሉ። ይሄ ለምሳሌ እዚህ ጋር ፕሪንት ይሄ አሳይኒንግ ማልቲፕል ቫሪያብል assigning multiple variable with different values ኦኬ በተለያየ ቫልዩ አሳይን አድርገን እንዲለይላችሁ ብዬ ነው አውትፑቱ ጋር ከታይ ሰጥቶ እዚህ ጋር እንደምታዩት ይሄ ሴም ቫልዩ ነው፣ ይሄኛው ደግሞ የተለያየ ቫልዩ አሳይን ማድረግ ማለት ነው። ኦኬ እዚህ ጋር ግን ይሄን ላጥፋት ምንድን ነው የሚለኝ? አሁን ሶስት ቫሪያብል ነው እዚህ ጋር ዲክሌር ያደረኩት፣ የሰጠሁት ቫልዩ ግን 2 ነው። እዚህ ጋር ደግሞ የጠራሁት ሶስቱንም ፕሪንት አድርግልኝ ብዬ ነው የጠራሁት። ሌታስ ቼክ ሌታስ ሲ ዋት ዊ ሃቭ ሂር። ምንድን ነው ያደረገ እዚህ ጋር ኢረር ነው ቢኮዝ the var not enough value ቢኮዝ እዚህ ጋር የሰጠሁት ስንት ነው? 3 ነው የሰጠሁት ቫሪያብል፣ እዚህ ጋር ግን አሳይን ያደረኩት 2። ስለዚህ እኩል መሆን አለበት ነምበር ኦፍ ቫሪያብል as well as ቫልዩአቸው corresponding value it should be the same መሆን ይቻላል ማለት ነው። the same መሆን ይቻላል ቅድም ቲዮሬቲካሊ ዲስከስ ያደረግነው ነገር ማለት ነው። በአጠቃላይ multiple assignment it is possible in this way in case of Python programming